سلام لنانتي ونياتو دداتو جيميم تيليفزيون تملكاتو تشاتشن كجيميم تيليفزيون يا مرجع ساتل نكينيالن مرجع تشن منقراتشو ليا سامويلي بمجمريا مارستا زينا يا هيمانو تقوامات مككر لسلامنا عبرونت يالو فايدا بميل مريقال يا اباطوتش يا مككر مدرك تكايدا يا ايتوبيا هيمانو تقوامات غوباينا يا ايتوبيا يا سكوار همان ماهبر يا سكوار بشتا سرقتن لمقنسنا لمكتات بغارا لمسرات يمياسشل مككر ادرغو በሰሜን አሜሪካ ሴንት ሉዊስ ከተማ ክራይስት ሚሞሪያል መካኒሱስ ቤተክርስቲያን አገልግሎት ጀመረች። ከጻይ ኃይል የሚመነጩ ፓናሎችን የሚያመርተው የጃፓን ኩባንያ ፋብሪካውን ከቬትናም ወደ ኢትዮጵያ ሊያዞር ነው ተባለ። ካውጭ ሶስት የትንባሆ ድርጅቶች በሰዎች ላይ ላደረሱት ጉዳት 23 ቢሊዮን ዶላር ካሳ ለመክፈል ተስማሙ። በአሜሪካ ሉዚያና ግዛት በሚገኙ ሁሉም የህዝብ ትምህርት ቤቶች ከጥር 1 2025 ጀምሮ በመማር ማስተማር ክፍሎች ውስጥ የመጻፍ ቅዱስ 10ቱን ትዕዛዛት እንዲያሳዩ የሚያስገድደው አዲስ ህግ በፌደራል ፍርድ ቤት ክርክር ገጠመው። እንደተከታተሉ የጋበዝኩ ወደ ዝርዝር መረጃዎች አልፋለሁ። የሃይማኖት ተቋማት ምክክር ለሰላምና አብሮነት ያለው ፋይዳ በሚል መሪ ቃል የአባቶች ምክክር መድረክ ተካሄደ። የአዲስ አበባ ሃይማኖት ተቋማት ጉባኤ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የሰላምና አድቮኬሲ መምሪያ ጅስራ ፕሮጀክት ጋር በመተባበር የሃይማኖት ተቋማት ምክክር ለሰላምና አብሮነት ያለው ፋይዳ በሚል መሪ ቃል የፓናል ውይይት ተካሄደ። በመርሃ ግብሩ የሃይማኖት ተቋማት ምክክር ለሰላምና አብሮነት ያለው ፋይዳ ከክርስትናና ከእስልምና አስተምሮ አንጻር እንዴት ይታያል የሚለውን የመነሻ ጽሑፍ ቀርቦ ውይይት ተደርጎበታል። የኢትዮጵያ ሃይማኖት ተቋማት ጉባኤና የኢትዮጵያ የስኳር ህመም ማህበር የስኳር በሽታ ስርጭትን ለመቀነስና ለመክታት በጋራ ለመስራት የሚያስችል ምክክር ጥቅምት 13 ቀን 2017 ዓ.ም በኢትዮጵያ የሃይማኖት ተቋማት ጉባኤ ጽፈት ቤት አደረጉ። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የተቋሙ የማኔጅመንት ኮሚቴ አባላት የኢትዮጵያ የስኳር ህመም ማህበር የክብር ፕሬዝዳንት ዶክተር አህመድ ረጃና ዶክተር ማሙሻ ፈንታ በተገኙበት በተደረገ ውይይት በኢትዮጵያ የስኳር በሽታ ስርጭት እየጨመረ መምጣቱ በተለይም በዚህ በሽታ ህጻናትም እየተያዙ መምጣታቸው ችግሩ አሳሳቢ ደረጃ ላይ እንደደረሰ አመላካች መሆኑ ተገልጿል። በተያያዘም ከዓለም አቀፍ ደረጃ በየአመቱ እንደ አውሮፓውያን አቆጣጠር ኖቬምበር 14 የሚከበረውን የስኳር ህሙማን ቀን በድምቀት ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር በመተባበር ማክበር ብዙዎች ትምህርትና ግንዛቤ እንዲያገኙ የሚረዳ በመሆኑ በጋራ ማክበር እንደሚያስፈልግ ተናግሯል። በመጨረሻም የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የስኳር ህመም ስርጭትን ለመቀነስና ለመክታት በጋራ ከመሐበሩ ጋር በመስራት አስፈላጊ መሆኑን ገልጸው የሃይማኖት አባቶች ኖቬምበር 14 በሚከበረው ዓለም አቀፍ የስኳር ህሙማን ቀን ዝግጅት ላይ በመገኘት ትምህርትና ግንዛቤ የሚሰጥ መልእክት እንዲያስተላልፉ ማድረግ እንደሚቻል ገልጸው ሚዲያውን በስፋት በመጠቀም አመለካከት ለውጥ ለማምጣት ጥረት ማድረግ እንደሚቻል አስረድተዋል። በቀጣይም የመግባቢያ ስምምነት መፈራረምና የጋራ አቅድ በማውጣት የበሽታውን ስርጭት ለመቀነስና ለመክታት በአጋርነት መስራት እንደሚቻል ያላቸውን ተስፋ ገልጸዋል። መረጃው የኢትዮጵያ ሃይማኖት ተቋማት ጉባኤ የህዝብ ግንኙነት መምሪያ ነው። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በልጆችና ወጣቶች አገልግሎት መምሪያ የልጆች መጽሐፍ ቅዱስ ሁለንተናዊ ክለሳ ቡድን ስልጣናና ምክክር አካሄደ። ስልጣናውና ምክክሩም ከዚህ በፊት የተዘጋጁና አዲስ እየተዘጋጁ ባሉት የልጆች መጽሐፍ ላይ ትኩረት ያደረገ ነበር ተብሏል። ስልጣናውና ምክክሩ ለክለሳ ስራው ጎን ለጎን በሰፊው የሚቀጥል እንደሆነ ከቤተክርስቲያኒቱ ማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። ትንቢትን ማስፈጸም የተሰኘና በነቢይ ማራናታ ሽመልስ የተጻፈው መጽሐፍ በተለያዩ ፕሮግራሞች ለምረቃ በቃ ባልደረባችን ታምራት ሞቲ ተጨማሪ መረጃ አለው። በዘጠኝ ምዕራፎች ተከፋፍሎ በ145 ገጾች የተዋቀረውና በነቢይ ማራናታ ሽመልስ የተጻፈው ትንቢትን ማስፈጸም የተሰኘው መጽሐፍ የቤተ ክርስቲያን መሪዎች፣ ጥሪ የተደረገላቸው እንግዶችና የጥበብ ቤተሰቦች በተገኙበት በእግዚአብሔር ታላቅነት መገለጫ ቤተ ክርስቲያን ለምረቃ በቅቷል።
የመረቃ መራ ግብሩን በጸሎትና በዘማሪ ሲድራቅ የዘማሪ አገልግሎት የተጀመረ ሲሆን በቤተክርስቲያኒቷም ስም እንኳን ደህና መጣችሁ መልእክትም ተላልፏል። ቀጥሎም በመጋቢ አዛርያስ የትንቢትን አስፈላጊነትና አፈጻጸሙን የሚያሳይ መልእክት ከመጽሐፍ ቅዱስ ጠቅሶ ያስተላለፈ ሲሆን የኪነ ጥበብ ባለሙያ የሆነችው ከያኔት አስቴር በዳኔ በበኩሏ ነብይ ማራናታን እንኳን ደስ ያለ በማለት ትንቢትን ከመናገር ባሻገር አገልግሎቱን በግልጽ የሚያሳይ መጽሐፍ ቅዱሳዊ ይዘቱን ጠብቆ መጽሐፉ ጥቅሙ ላቅ ያለ ነው በማለት ለትውልድ የሚቀጥል ነገር የሚሰሩ አገልግሎቶችን እናበረታታ ስትል መልእክቷን አስተላልፋለች። የትንቢትን ማስፈጸም መጽሐፍ ጻፊ የሆነው ነብይ ማራናታ ሽመልስ በበኩሉ ጥሪውን አክብረው የተገኙለትን እንግዶች በማመስገን መጽሐፉን የጻፈበትን ምክንያት ሲገልጽ በተለይ የተነገረኝ ትንቢት ለምን አይፈጸምም የሚሉ ድምጾች ይሰማሉ። ከእግዚአብሔር ቃል አንጻር መልስ የሚሆን መልእክቱን ያዘጋጀሁት በማለት በተለይ የሰማናቸው የትንቢት ቃሎች ተፈጻሚ እንዲሆኑ በእምነት መጽናት ከኛ ዘንድ ይጠበቃል። አብርሃምም በእምነቱ ሳይደክም በተስፋ ቃሉም ላይ ሳይጠራጠር እንደቆመ እኛም ደግሞ እግዚአብሔር በተናገረን የተስፋ ቃል ላይ ሳንጠራጠር በእምነትም ሳንደክም ልንጸና ይገባል። ይህን ብናደርግ የተሰጠን የተስፋ ቃል ተፈጻሚ የሚሆንበት ኃይል እናገኛለን ሲልም ተደምጧል። መጽሐፉም ስለ ነቢያት አገልግሎት ታሪካዊ ዳራም፣ ትንቢትን ስለመፈተሽ፣ እውነተኛና ሐሰተኛ ነቢያቶችን ስለመለየት፣ ስለ ትንቢት ቃል ኃይልና ሌሎችም በውስጡ ይዟል። ቀጥሎም የመጽሐፉ ምረቃ ጥሪ በተደረገላቸው አገልግሎቶች በጸሎት የተካሄደ ሲሆን በእለቱም የተገኙ ቅዱሳን መጽሐፉን የግላቸው በማድረግ አገልግሎቱን ሲደግፉ ተስተውሏል። በሰሜን አሜሪካ ሴንት ሉዊስ ከተማ ክራይስት ሜሞሪያል መካነ ኢየሱስ ቤተክርስቲያን አገልግሎት ጀመረች። በፊታችን ቅዳሜ እሁድ የመክፈቻ ፕሮግራም እንደሚካሄድ ያሳወቁት ወንጌላዊ ወንድሙ ማቴዎስ በሴንት ሉዊስና በአካባቢዋ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያንና ትውልደ ኤርትራውያን እንዲገኙ የበረከቱ ተካፋይም እንዲሆኑ ጥሪ አድርገዋል። ክራይስት ሜሞሪያል ቤተክርስቲያን ሚሽዮናዊት የሆነች ቤተክርስቲያን እንደሆነች የተናገሩት ወንጌላዊ ወንድሙ ማቴዎስ ዓለምን በወንጌል ለመድረስ ከተነሱት የኢትዮጵያ ቤተክርስቲያናት መካከል አንዷ እንደሆነች ገልጸዋል። የፕሮግራሙ መክፈቻ ዕለት ቅዳሜ ጥቅምት 26 ከ3 ሰዓት ጀምሮ በኮንኮርዲያ ሴሚናሪ ቅጥር ግቢ የሚደረግ ሲሆን እሁድ ጥቅምት 27 ከ3 ሰዓት ጀምሮ በክራይስት ሴሚናሪያል ይሆናል ሲሉ ወንጌላዊ ወንድሙ ማቴዎስ ገልጸዋል። ከፀሐይ ኃይል የሚመነጩ ፓናሎችን የሚያመርተው የጃፓን ኩባንያ ፋብሪካውን ከቪየትናም ወደ ኢትዮጵያ ሊያዞር ነው ተባለ። ዝርዝሩን ዳንኤል አንተነ እንደሚከተለው ይነግረናል። የፀሐይ ኃይል ማመንጫ ፓናሎችን በማምረት የሚታወቀው የጃፓኑ ኩባንያ ቶዮ ሶላር በቪየትናም የሚገኘውን ፋብሪካውን ወደ ኢትዮጵያ ለማዛወር በዝግጅት ላይ መሆኑ ተገለጸ። ቶዮ ሶላር የመጀመሪያውን 2 ጊጋዋት የፀሐይ ፓናሎችን ማምረቻ ፋብሪካ በአዋሳ ኢንዱስትሪያል ፓርክ ለማቋቋም የመግባቢያ ስምምነት ባለፈው ሳምንት ከኢትዮጵያ ኢንቨስትመንት ኮሚሽን ጋር ተፈራርሟል። ስምምነቱን የተፈራረሙት የኢትዮጵያ ኢንቨስትመንት ኮሚሽን ዋና ኮሚሽነር ሆነው የተሾሙት ዶክተር ዘለቀ ተመስገንና የቶዮ ኩባንያ ኃላፊም ናቸው። ኩባንያው ከፀሐይ ኃይል ማመንጫ ፓናሎች መሰል ምርቶችን ለማምረት የሚያስችለውን ፋብሪካ በኢትዮጵያ በአዋሳ ኢንዱስትሪያል ፓርክ ለመገንባትም የ31500 ካሬ ሜትር ሊዝ ውል መፈጸሙም ታውቋል። ኩባንያው ፋብሪካውን ለመገንባት 60 ሚሊዮን ዶላር ወይም 7 ቢሊዮን ብር የሚጠጋ ካፒታል የተመደበም ሲሆን ይህንንም ከራሱ ውስጣዊ ሀብቶች በቅድሚያ ክፍያ እንደሚሸፍንም አስታውቋል። የተመረጠው ቦታ የማዘመንና የፀሐይ ፓናሎችና ሌሎች ምርቶችን ለማምረት የሚያስችሉ ማሻሻያዎችን እንደሚደረጉም የኩባንያው መረጃም ያመለክታል። ኩባንያው በአዋሳ ኢንዱስትሪያል ፓርክ በተረከቡ ቦታ ላይ ማምረቻዎችን በህዳር 2017 ዓ.ም መትከል እንደሚጀምርና በመጨረሻም ሩብ ዓመት ደግሞ ፋብሪካውን ስራ ለማስጀመር የፀሐይ ፓኖሎችን ማምረት እንደሚጀምርም አስታውቋል። ቶዮ ወደ ኢትዮጵያ ሲገባ በማኑፋክቸሪንግና ምህንድስና ለሰለጠኑ እስከ 880 ለሚደርሱ ሰራተኞች የስራ እድል እንደሚፈጥርም ማስታወቁን ሪፖርቱ ዘግቧል። ተመልካቾቻችን ከጂኤምኤም ቴሌቪዥን መረጃዎቻችን እንደቀጠሉ ናቸው። ወደ ውጪ መረጃ አልፋለሁ። በሱዳን በተቀጣጠለው የእርስ በእርስ ጦርነት ከጥቅምት 12 እስከ ጥቅምት 13 ባለው ጊዜ ውስጥ በናይል ግዛት በሱዳን የጦር ኃይሎች ወታደራዊ መረጃ ክፍል የተጠረጠሩ ክርስቲያን ስደተኞችን ቡድን በዘፈቀደ ተይዘው መታሰራቸውን ክርስቲያኒቲ ሶልደሪቲ ወርልድ ዋይድ ዘግቧል። ሌሎች ክርስቲያን ያልሆኑ ተይዘው ከታሰሩት 26 ሰዎች መካከል የሚገኙ ሲሆኑ አብዛኞቹ በቁጥጥር ስር የዋሉት በአልሲዝባ ካርቱም ሰሜን የሚገኘው የሱዳን የክርስቶስ ቤተ ክርስቲያን አባላት ናቸው ተብሏል። ከመካከላቸውም 14ቱ የተፈቱ ሲሆን የተቀሩት 12ቱ ግን በእስር ላይ እንደሚገኙ ዘገባው አመላክቷል።
ስደተኞቹ በእስር ላይ ያሉ ሰዎችን በማሰቃየት የሚታወቀው ወታደራዊ ኢንተለጀንስ ታይዘው እንደሚገኙ የገለጹት የCSW መስራች ፕሬዝዳንት ሜርቪን ቶማስ የእነዚህ ሰዎች መታሰር በእጅጉ አሳስቦናል በቀላሉ ራሳቸውን ለቤተሰቦቻቸው መሸሸጋ የሚፈልጉ ቢሆንም አሁንም ግን በኢፍትሃዊ እስር ያለ ምክንያት ለሆነ ጥቃትና ምርመራ ተዳርገዋል ሲሉ ገልጸዋል። በኦፕን ዶርስ ወርልድ ዋች ሊስት 2024 መሰረት በጦርነት የምታመሰው ሱዳን ክርስቲያኖች ከሚሰደዱባቸው 50 ቀዳሚ ሀገሮች ውስጥ 8ኛ ደረጃ ላይ ትገኛለች። በአሜሪካ ሉዚያና ግዛት የሚገኙ ሁሉም የህዝብ ትምህርት ቤቶች ከጥር 1 ቀን 2025 ጀምሮ በመማሪያ ክፍሎች ውስጥ የመጽሐፍ ቅዱስ 10ቱን ትእዛዛት እንዲያሳዩ የሚያስገድደው አዲስ ህግ በፌደራል ፍርድ ቤት ክርክር ገጠመው። ባለፈው ሰኞ አንድ ግዛቱ የፌደራል ፍርድ ቤት ህጉን ለጊዜው ስለማሳገድ ክርክሮችን ሰምቷል። የሉዚያና ግዛት ጄፍ ላንድሪ ከዚህ ቀደም ህጉን በመደገፍ የተሟገቱ ሲሆን በ10ቱ ትእዛዛት በአሜሪካ ህግ ውስጥ ባላቸው ታሪካዊ ጠቀሜታና መሰረታዊ ሚና ምክንያት በየመማሪያ ክፍሎች መቀመጡ ወሳኝ ነው ብለዋል። ነገር ግን በአሜሪካ የሲቪል ነጻነቶች ህብረት የተወከሉ ወላጆችና ተቃዋሚዎች ህጉ የቤተ ክርስቲያንና የመንግስት መለያየትን ይጥሳል በሚል ህጉ እንዲሻል ጠይቀዋል። የህግ ታሪክ ተመራማሪው ስቲቨን ግሪን 10ቱ ትእዛዛት በአሜሪካ የህግ ስርዓት መሰረት ላይ አነስተኛ ተጽዕኖ ነበራቸው በማለት በፍርድ ቤቱ የተመሰከረ ሲሆን የሉዚያና ጠቅላይ አቃቢ ህግ ምስክርነቱን ተጨባጭነት የሌለው ሲሉ ተችተዋል። ፍርድ ቤቱ ህዳር 15 2024 በክርክሩ ላይ ያለ የመጨረሻ ብይን ይሰጣል ተብሎ ይጠበቃል ሲል ፕሪሚየር ክርስቲያን ኒውስ ዘግቧል። ሶስት የትንባሆ ድርጅቶች በሰዎች ላይ ካደረሱት ጉዳት 23 ቢሊዮን ዶላር ካሳ ለመክፈል ተስማሙ። ፊሊፕ ሞሪስ ብሪቲሽ አሜሪካና ጃፓን ቶባኮ ድርጅቶች ለአመታት የትንባሆ ምርቶችን በማምረትና ለዓለም ገበያ በማቅረብ የቆዩ ሲሆኑ እነዚህ ድርጅቶች በካናዳውያን ሲጋራ አጫሽ ዜጎች ላይ ላደረሱት ጉዳት ካሳ እንዲከፍሉ ክስ ተመስርቶባቸው ነበር። ድርጅቶቹ ክሱ የተመሰረተባቸው የትንባሆ ምርቶቻቸውን በሚጠቀሙ ሰዎች ላይ ስለሚያስከትለው ጉዳት አላሳወቁም በሚል ነው። የካሳ ይገባናል ክርክሩ ከ10 ዓመታት በፊት በካናዳዋ ቡቤክ ፍርድ ቤት ተጀምሮ የነበረ ሲሆን ከዓመታት በኋላ ኩባንያዎቹ ጉዳዩን በስምምነት ለመጨረስ እንደተስማሙ ቢቢሲ ዘግቧል። እንደ ዘገባው ከሆነ 3 ኩባንያዎች 23.6 ሚሊዮን ዶላር ካሳ ለተጎጂዎች ለመክፈል ከስምምነት ላይ ደርሰዋል። የድርጅቶቹም ትንባሆ ምርቶች ተጠቅመው ህይወታቸው ያለፉ ዜጎች የካሳ ክፍያው ለህጋዊ ወራሾቻቸው እንደሚሰጥም ተገልጿል። ኩባንያዎቹ ለመክፈል የተስማሙትን 23.6 ሚሊዮን ዶላር ገንዘብ እያንዳንዳቸው ምን ያህል መከፈል እንዳለባቸው ይስማማሉ ማሉ ተብሏል። ወደ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የሃይማኖት ተቋማት ምክክር ለሰላምና አብሮነት ያለው ፋይዳ በሚል መሪ ቃል የአባቶች የምክክር መድረክ ተካሄደ። የኢትዮጵያ ሃይማኖት ተቋማት ጉባኤና የኢትዮጵያ የስኳር ህሙማን ማህበር የስኳር በሽታ ስርጭትን ለመቀነስና ለመክታት በጋራ ለመስራት የሚያስችል ምክክር አደረጉ። በሰሜን አሜሪካ ሴንት ሉዊስ ከተማ ክራይስት ሚሞሪያል መካነ ኢየሱስ ቤተክርስቲያን አገልግሎት ጀመረች። ከፀሐይ ኃይል የሚመነጩ ፓናሎችን የሚያመርተው የጃፓን ኩባንያ ፋብሪካውን ከቪየትናም ወደ ኢትዮጵያ ሊያዞር ነው ተባለ። ከውጭ ሶስት የትንባሆ ድርጅቶች በሰዎች ላይ ላደረሱት ጉዳት 23 ቢሊዮን ዶላር ካሳ ለመክፈል ተስማሙ። በአሜሪካ ሉዚያና ግዛት በሚገኙ ሁሉም የህዝብ ትምህርት ቤቶች ከጥር 1 2025 ጀምሮ በመማር ማስተማር ክፍሎች ውስጥ የመጽሐፍ ቅዱስ 10ቱን ትእዛዛት እንዲያሳዩ የሚያስገድደው አዲስ ህግ በፌደራል ፍርድ ቤት ክርክር ገጠመው። ለዛሬ ያስነላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቆማና ዳንኤል አንተነ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጄኤምኤን ፕሮግራሞች ይቀጥላሉ። መልካም ጊዜ።